ይህ የመጨረሻ መልእክት ሊሆን ስለሚችል እስከ መጨረሻው ድረስ አዳምጡኝ። ለማታቆኝ እንግዲህ ኬቢ ይባላል። በዚህ በኬቢ ዩቲዩብ ቻናላችን ላይ እንግዲህ እነዚህን ቆንጆ አሪፍ አሪፍ ትምህርት የምታገኙበትን ትረካዎች እንግዲህ ያዘጋጀው ማቀርብላችሁ ኬቢ ነኝ። ታዲያ እንግዲህ ኬቢ ዩቲዩብን የጀመርኩት ሰሞን በአጠቃላይ በሚባል ደረጃ ሁሉንም ስራዎች እኔ ራሴ ነበር ደርቤ የምሰራው። የቪዲዮን ስክሪፕት ከመጻፍ ጀምሮ እንግዲህ ትረካውንም ቮይስ ኦቨሩን መስራት እንዲሁም ደግሞ ኤዲቲንጉንም ሁሉንም በአጠቃላይ እኔ ስለምሰራው በሳምንት ውስጥ እንግዲህ ከሁለት ወይም ከሶስት የበለጡ ቪዲዮዎችን መስራት አልቻልም ነበር። ታዲያ እንግዲህ ለናተ ለውድ ተመልካቾቻችን እነዚህ ቪዲዮዎች ስለወደዳችሁት እንዲሁም ደግሞ ከናተ በመጣ አስተያየቶች በየቀኑ አንዳንድ ፍሬ ብትሰሩልን ብላችሁ በጠየቃችሁ መሰረት አብዛኞቻችሁ እንግዲህ የወደዳችኋትን አዲሷን ትራክ ጨምሬ እንግዲህ በየቀኑ አንዳንድ ቪዲዮዎችን መልቀቅ የጀመርኩት ማለት ነው። እነዚህን ቪዲዮዎችም እየለቀቅን እናንተም በጣም ብዙ ጠቃሚ ቁም ነገሮች እያገኛችሁ እኛም እንግዲህ ቻናላችን ሰብስክራይበር 100,000 ለመሙላት እየተገባደደ ባለበት ወቅት ነበር አንድ ያልጠበቅ ነው ተስፋ አስቆራጅ ነገር የገጠመን። እሱ ምንድነው? እሱ የትረካ ቪዲዮዎችን የምንወስድባቸው የዩቲዩብ ቻናል ባለቤቶች ከኛ ፍቃድና እውቅና ውጪ የኛን ቪዲዮ ተጠቅማቸዋል በሚል ከዩቲዩብ ሁለት ኮፒራይት ስትራይክ ነበር ያስላኩብን። እናም በወቅቱ በጣም ነበር የደነገጥኩት። ምክንያቱም የቻናላችን ላይ የተላከ ኮፒራይት ስትራይክ 3 ቢሆን ኖሮ ከዩቲዩብ ላንዲና ለመጨረሻ ጊዜ ይዘጋ ይችል ነበር። የፈጣሪ ፈቃድ ሆኖ እንግዲህ አልተዘጋም። አሁን ላይ ሁለት ስትራይክ ነው የተላከብን። እነዚህ ሁለት ኮፒራይት ስትራይኮች ለሚቀጥሉ 3 ወራት ኤክስፓየር ዳያረጉም እና በእነዚህ 3 ወራት ውስጥ አንድ ተጨማሪ ስትራይክ የሚላከብን ከሆነ ቻናላችን ያለምንም ቅድመ ሁኔታ ነው እንግዲህ የሚዘጋው። ብዙ ለፍተን እዚህ ያደረስነው ቻናላችን ከሚዘጋ እነዚሁም በትረካ መልክ የምሰራቸውን ቪዲዮዎች በራሳችን ራሳችን እየተወንን እንደ ፊልም ለመስራት አሰብን ማለት ነው። ምክንያቱም እነዚህን ትረካዎች ከምናቆማቸው እናንተም በጣም ብዙ ትምህርት እያገኛችሁበት እንደሆነ ስለተረዳን ከማቆም በሚለው በራሳችን ለመስራት ስላሰብን እነዚህን ቪዲዮዎች በራሳችን በጥራት ሰርተን እንግዲህ ወደ እናንተ ወደ ተመልካቾቻችን ለማድረስ ብዙ ካሜራዎችና የፕሮዳክሽን እቃዎች ያስፈልጋል። እነዚህን እቃዎች ለመግዛት በአጠቃላይ ወደ 10,000 የአሜሪካን ዶላር አካባቢ ነው እና ያስፈልጋል። ስለዚህም እንግዲህ የፊታችን እሁድ ዳር 16 በፈረንጆች ቀን አቆጣጠር ኖቬምበር 26 ከምሽቱ 12 ሰዓት እነዚህን እቃዎች ለመግዛት የሚያስፈልጉን ገንዘብ የምናሰባስብበት የገቢ ማሰባሰቢያ ፕሮግራም እንዲሁም ደግሞ ከናተ ውድ ቤተሰቦቻችን ጋር የምንወያይበት የቀጥታ ስርጭት የላይቭ ፕሮግራም መድረክ አዘጋጅተናል። እናም እንግዲህ ከምሽቱ 12 ሰዓት ጀምሮ ሁላችሁም በላይቭ ፕሮግራም ላይ እንገናኝ። ሌላው ደግሞ የምጠይቃችሁ ነገር አሁን ላይ ቻናላችን 100,000 ለመግባት በጣም የተወሰኑ ሰብስክራይበሮችን ነው እና የሚቀረው አሁን ባለው ሁኔታ ደግሞ ቻናላችን አይበለውና ሊዘጋ ይችላል። አረ እንግዲህ ብዙ ደክመን ለፍተን እዚህ ያደረስነው ቻናላችን የ100,000 ሰብስክራይበር የዩቲዩብ ሽልማት ሲልቨር ፕሌይ በተን አዋርዳችን ሳናገኝ እንግዲህ ቢዘጋ በጣም ተስፋ አስቆራጭ። እናም ይህን ቪዲዮ የምትመለከቱ ሁላችሁም የቻናላችን ቤተሰቦች ሰብስክራይብ ያላረጋችሁ ሰዎች ካላችሁ ሁላችሁም ከታች ያላችሁን የሰብስክራይበሯን ምልክት በመንካት ሰብስክራይብ እንድታደርጉ፣ ሰብስክራይብ ደግሞ ያረጋችሁ ቤተሰቦቻችን 2-3 አካውንት ሊኖራቸው ስለሚችል ሁላችሁም እንግዲህ በ2-3 አካውንታችሁ ሰብስክራይብ በማድረግ ቶሎ 100,000 ገብተን እስካሁንም የለፋንለትን ሽልማታችን እናገኝ ዘንድ እንድትረዱን ለመጠየቅ ነው። ሶስተኛውና የመጨረሻው ነገር ደግሞ እነዚህን ቆንጆ ትረካዎች እናንተም የተማራችሁበት ስለሆነ እኛም ከምናቋርጣቸው በሚል ኬቢ ዩቲዩብ 2 የሚል አዲስ የዩቲዩብ ቻናል ከፍተናል። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ታዲያም እንግዲህ ሁላችሁም እዚህኛው ቤት ያላችሁ ሰብስክራይበሮቻችን ከአሁን በኋላ ቪዲዮዎችን በዛኛው ቻናል ስለሆነ የምንለቀው ሁላችሁም ሰብስክራይብ በማድረገኛው ቻናል እነዚህን ቆንጆ ትረካዎች እንግዲህ በዛ መልከት ትችላላችሁ። በዚህኛው በዋናው ቻናላችን ደግሞ እነዚህን ቪዲዮዎች ያው የሚያስፈልጉን እቃዎች አሟልተን በቻልነው አቅም ቶሎ ለመጀመር እንግዲህ ከፈጣሪና ከእናንተ እገዛ ጋር አስበናል። እዚህኛው ቻናላችን ላይ አሁንም ቪዲዮ እየለቀቅን ነው ሪስክ ወስደን እና ቻናላችን ከሚዘጋ እንግዲህ ወደ አዲሱ የዩቲዩብ ቻናል ብንሄድ ይሻላል። እሁድ ዳር 16 ከምሽቱ 12 ሰዓት ላይ ሁላችሁም በላይቭ እንገናኝ። እስከዛው ከሀገር ውጭም በሀገር ውስጥ ያላችሁ ውድ ቤተሰቦቻችሁ ያላችሁበት ሰላማችሁ ይብዛ።